ሊፈጠር ይችል ነበር። ይሄንን ያሰብን ለአገራችን የመጣውን መልካም ነገር ሁላችንም ተባብረን አንድ ላይ ሆነን መጨረሻው እንዲያምር ምን ይችላል ማድረግ እንዳለብን ላሳስብ ነው አንደኛው። ሁለተኛው ወንድሜ እንደገለጸው እኔ ዲሲ ግብራኤልም ሁሉም ለኢትዮጵያዊ በሙሉ የሚያደርገውን መልካም ጥረት ማገሰው ነኝ። እንደዛ አይነት ዲስቲንክሽን አላረግም። ሆኖም ግን ዛሬ አሁን እንድመጣ ያደረገኝ ዋናው ነገር ለዚህ ዛሬ ለተፈጠረው ኮንፊዥን ሁለት መሰልፍ እንዲጠራ ለተፈጠረው ኮንፊዥን እኔ ፐርሰናሊም የራሴ ምክንያት ወይም የራሴ ጥፋት ስላለበት በእናንተ ፊት በእኔ በኩል የተደረገውን ጥፋት ይቅርታልላችሁ የመጣው ለማስተካከል ሁላችንም በቅልን ሆና ሞክረን ነበረ። ጊዜው አጭር ስለሆነ